በትግራይ የታወጀው ጦርነት በነበሩት ሁሉንም ልማቶች ላይ ውድመት በመድረሱ በህዝቡ ላይ አሉታዊ ጫና አሳድሯል። በተለይም ህዝብ በሚገለገልባቸው መሰረተ ልማቶች ላይ ባጋጠመው ከፍተኛ ውድመት የትግራይ ህዝብ ለእንግልት እንዲዳረግ ዋነኛ ምክንያት ሆኗል። የጤና ዘርፉም አንዱ የሚጠቀስ ዘርፍ ሆኖ ያጋጠመውን ውድመት ዳግም በመገንባት ህብረተሰቡ ያለውን ችግር ለመፍታት የሁሉም አካል ርብርብ ያስፈልጋል ሲሉ የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ ገልጸዋል። صراحة تخمزر له كل سبب كرد داك خلال له ومالت قلال نقر اي دلم بطعم كبادنا طرات يمي فلق سرا مسراتي تبك بنال هلوم يت انا زرف بن ملكتو بطعم ياسده نقتال بزو مسرات اندم ياس فلق ياسايال سلزيه كزيه مككر سنواتا بغت ارنا بكتا ما يمي قنيو هلو نمي هفرة سب كفلوش ياسبن امرك اسرا مسرات اندال لبن ياسايال بط ارنتو سابيا يتغري هز بيت انا سراتو تزاب تومكو يتوني تاوكال بهز ارتنا اناتوش لايم يكفا قدات اندا درسم يام ملكتال يتغري يت انا سرات كاقات امو قدمت ማከከም የተሻለን ለውጥን በማምጣት ለሌሎች አርአያ ለመሆንም በዚህ ጉዳይ ላይ ተመክሮ ካላችሁ ሀገራት ልምድ በመቅሰም የጤና ዘርፉ ወደ ስራ ሙሉ በሙሉ መመለስ ይጠበቅብናል ያሉት ደግሞ የትግራይ ጤና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ሐየሉም ካሳይ ናቸው። እንዴት አርጎ ነው የትግራይ የጤና ስርዓት ቶሎ ሪቪልድ የሚያደርገው? እሱ ነው በዋናነት እንትና ዛሬ ያቀረብን ያለ ነው። ስለዚህ በትግራይ ብቻም ሳይሆን ከትግራይ ውጭ አሉ የትግራይ ስኮላርም ጥሪ አቀርበናል። እንግዲህ የWHO 6 ቢልዲንግ ብሎክስ የሚባሉ አሉ። የመረጃ ፍሰቱ፣ የሰው ኃይሉ፣ የሜዲካል ሳፕላዩ፣ ሁሉንም ኮሚኒቲ ሄልዝ በሙሉ እነዚህን ማከለ ያረጋ እያንዳንዱ ድርሻ ደግሞ በሚጠቁም መልኩ ነው የምናቀርበው። የትግራይ ጤና ምርምር ኢንስቲትዩት ከትግራይ ጤና ቢሮና ሌሎች ባለድርሻ አካላት በጋራ በመሆን ባዘጋጁት ሲምፖዚየም ምክክር እያካሄዱ ይገኛሉ። በሲምፖዚየሙ ተሳትፈው ጥናታዊ ጽሁፍ ያቀረቡ ዶክተር መንግስቱ ወልዳይና አቶ ተስፋይ ብርሃነ በበኩላቸው ያለውን የጤናና የአመጋገብ ስርዓት ሁኔታን በተሻለ መልኩ ለመገንባት ሁሉም አካል በመተጋገዝ መስራት ይጠበቅበታል ሲሉም አክለዋል። ከዩኤን ኤጀንሲስ ከሎካል ኤንጂኦስ ሲቪል አሶሲሽንስ እና ፕሮፌሽናል አሶሲሽንስ አካተን ነው አሁን ስራው ላይ እንዲገቡና የየራሳቸው ድርሻ ከመጀመሪያው ጀምሮ ከዚህኛው አንደርስታንዲንግ ተነስተን እንዴት አርገን ስራ ላይ ወይ ተግባር ላይ እናውላለን በሚል ነው አሁን እየተንቀሳቀስን ያለውና እያንዳንዱ ድርሻ አለው። በአካባቢው ማህበረሰብ የሚዘጋጁ አልሚ ምግቦች አሉ። ስለዚህ እነዚህ አልሚ ምግቦች ተዘጋጅተው የምግብ ጥረት ላለባቸው ህጻናት አክሞ ሳይተኙ ማዳን እንደሚቻል አይተናል በጥናቱ ላይ። ስለዚህ የመጀመሪያው ስነ ሁለተኛ ማህበረሰቡ በተለይ ከአምስት አመት በታች ያሉ ህጻናት ተጠቂ ስለሆኑ የነሱን የአመጋገብ ስርዓት ከጤና ሴክተር ጋር ትኩረት ሰጥቶ መስራት አለበት። በምክክር ሲምፖዚየሙ በተሳታፊዎች ለተነሱ ጥያቄዎች ምላሽ እንደተሰጣቸውና ምክክሩም እንደሚቀጥል ለማወቅ ተችሏል።